ሰማ አዘናው ዓለም ተሰማ ዜና ባለም ተሰማ አዘናው ዓለም ተሰማ አዘናው ዓለም ተሰማ ዜና ባለም ተሰማ ወን ቅሸት ገብርኤል የጻድቃን ከተማ ተሻገራበጅ ከታ ገር ይመጣ ከስፍራ ለቃቀበል የገዴ ወረዳ ሀሰሙን ጎንደር ይመጣ እና በዚህ ገዳምን ተምሩላችሁ በዚህ ገዳማ ወንድሜ በቃ ከሶስት ቀን የሞተ ወንድሜ ያባን ሰላድኖ ሀደረቱ ላይ በማድረግ ወንድሜ ድኖልኛል። ሁለተኛ የሄቴ ልጅ ሁለት አይኑውር ነበር። ሁለት አይኑውር በሁለተኛ ቀኑ ከዚህ ገዳም እንደገባ በሁለተኛ ቀኑ ይሄን ሚሃል ጋሬጣ ባፉ በአፍንጫው በመውጣት ሁለት አይኑ በርቶልኛል። ሶስተኛ ልጅ በክር ልጅት ታማ ልክ ሳምንት ታስራ የነበረሽ ልጅ ትክል ድንጋይ ስደርስ ማሰራዋ ተፈታ ሙሉ ጤነኛ ሆና ትገኛለሽ። አሁን ወደዚህ ጀመጣሽ ይያያል ማለት ነው? ወደዚህ ያለና አሁን በቃ ሙሉ ጤነኛ ናት። እዚህ ገዳም ምን ታምር ነው? ብዙ ታምር ነው ሆነልኝ። እኔ መቼም ዝምጤ ካመድ ብዬ ነው እንጂ ራሷ ተመሰከራለኝ። እህቴ ናት እና 25 ዓመት እግሯ ሽባ ነው እንደዚህ ሱሮ አንድ እግሯ እየዞረ ነው እና በየጠንቋሙም በዚያም ተብሎ አንገቷን ሁሉ ያዞራት ነበር። ያኛው ተቃንቶላት በጸበሉም በዚያም ብሎ አንገቷና ሌላው ወገቧ ተቃንቶላት እግሯ እንደዞረ ቀረ እና እንደዚያ ስትል ትምህርት ቤት ስትማር በየእንትኑ ቅርብ ትምህርት ቤት ባለበት በየዘመድ ያስጠጋን አስተማርናት እና አሁን ሰራዛለች እና አሁን የወንቅ እሸትን እንታምር ስትሰማ ዘንድሮ ህች እስቲ አይቸው መምጣት አለብኝ ብላ መጣች። መስከረም 18 መጣች እና መጣ ደርሳ አንድ ሰባት ተጠምቃ አይታ ለመር ነበር የመጣች። በሰባተኛ ቀኑ እግሯ አበጠ የዞረ እግሯ እና አበጠና አመማት። የሆነ ትንሽ ልጅ ነበር አብራ ተከተላት የመጣች። ከዚያ ደውላ ራሞኛ ነኝ መውጣት መግባት አጥቶኛ እንውልኝ አለች። በቃ እኔ ዝምቄ ስራውን ትቼ መጣሁላት እና ከዚያ ጀምሬ እያዘልኩ እኔ ሳስጠምቃት ከዚያ የሚሸት ነገር የሆነ ጠጉር ነገር ያለው ሁሉ አዚው አዞረው እግሯ ላይ ሲወጣ ባቸሱ ሁለት ወር ሙሉ ወጣላት። ከዚያ በኋላ ወጥቶ አለቀ። በኋላ የሚሸት ነው ሰው ማያስቀርብ የሚሸት ያ ወጥቶ ሲያልቅ አሁን ቁስሉ ደረቀላት እና ያም እንደዚህ የተቆለፈጠውም ተቃንቷል። እና ብዙ ነገር ውስጥም ኩላሊት በሽታ ምናምን ነበረብኝ ያ ሁሉ ለቆኛን ብላለኝ። አሁን ለስራ መታወቂያ ወጥቶብሻል ልትባረሪ ነው ተብላ ለጊዜው ደረሸ ልንጣ ብላ ነው ይሄ። ለጊዜው ግን አባ ዮሐንስ በህልሜ ድነሻን ግን ቁመሽ እንድትመሰከሪ ብለውኛል። ለጊዜው አንቺ ምስክር ከሆነልሽ ቆሞ መናገር መስከር ይልኝ ስላለችኝ እና ለእር ስለሆነ ለጊዜውን ልናገርላት እንኬ ነው። እሷ ይበልጥ አርጋ ትመሰክራለች እና እኔም እሷን ላስጠምቅ በዚው ብዙ በሽታ ቁርጥማት በሽታ ነበረብኝ፣ የጻንባ ቁስለት ነበረብኝ። ያን ሁሉ ተሽሎኛል። ልጅቱም አብራ የኔ ልጅ የስድስት ዓመት ልጅ በጣም እየቆደመም ነበረባት። ሲነሳባት አንደዚህ ማር በጥብጠን እንሰጣታለን፣ ቅቤ አቅልጠን እንሰጣታለን። በጣም ምንም አይሻላትም ነበረ። ሐኪም ስንወስዳት የእንትን የሆድ ተላትን ነው ይላሉ። ወዲያው ለጊዜው አሽላትና ዞሮ ይነሳባታል እና በዚሁ መታ እሷ ሁሉ ተሽሏታ እንድናልኛለች። እና እሷ ደግሞ ስትመጣ በይበልጥ አርጋ ትመሰክራለኝ። ብዙ መናገር አይሆንልኝም። እሺ፣ እናንተን የሰማ ሁላችን ይስማን። እግዚአብሔር ስ አባታችን ማነው ስሞት? እመይ ጥሩዬ። ወይዘሮ ጥሩዬ ታረቀኝ። ከየት ሀገር ነው የመጡ? ዳባት። ቀበሌ ስንት? ቀበሌ ሶስት። እና በዚህ ገዳም ምን ታምር ነው የተደረገልዎት? እዚህ ገዳም የተደረገልኝ ተአምር እግሬን ተሸተትዬ ወድቄ ነበር። ያው ታሜ ስቆይ ከዚህ ገዳም መጥቼ የመጣሁት ባልጋ ነው የመጣሁት። ወገቤን አውጦኝ ነበር፣ በደንብ መራመድ አልችልም። አሁን ግን ከዚህ ገዳም ከገባሁ ጀምሮ
ጸበሉን በመጠመቅ እምነቱን በመቀባት ያባየንም ትምርታቸውንም በመስማትና ካውደ ምረት በመገኘት እግዚአብሔር ቸር ነው። ካንዱ በሁለት ከሰይት ሰነበረው ባንድ ለመሄድ በቃው። ከዛ በኋላ ግን ሁለቱንም ትቼ እግዚአብሔር የተመሰገነ ይሁን ሆዴም በጣም ይነፋ ነበር። የሶስት ወር የአራት ወር ነፍሰ ጥሩ ነበር የሚመስለው። ጌታን ስለምን አምላኬ ሆይ ምንም ነገር እንዳታሳየኝ እንደጢስ ያበነንክ እንደጉም ያበነንክ እንደጢስ ያበነንክ እንደጉም አትነን አጣውጣልኝ ምንም ነገር አታሳየኝ ስለው ጌታ የለመንኩትን አልነሳኝ። ያው እግዚአብሔር ሆዴም አሁን በትክክል ትክክለኛ ሆዶ ነው። እግሬንም ነው ተሽሎኝ። ክራንችን ከፍ ያርጉት እስኪ። ያው ወደዚህ ስለማይታይ ከፍ እንደዚህ። ያው ሲሄድበት የነበረው ነው። አዎ ሲሄድበት የነበረው። አሁን ግን ድኗል። በቃ አሁን ደህና ነው። እግዚአብሔር ተመሰገነ። እኔ በዚህ ገዳም የተደረገልኝ ታምር እጅግ በጣም ብዙ ነው። ግን ከብዙ ባጭሩ እኔ በጣም ያምሮ በሽተኛ ነበር። አሁን ግን እዚህ ገዳም በመምጣት ድኛለሁ። እንደገና ሁለተኛ ደግሞ ወንድሜ በዲግሪ ተመርቆ ስራ አጥቶ ሲንከራተት ኑሮ አሁን ሰሞኑ ግን ጸበልና እምነት በመላክ አሁን ስራ ይዟል። ሶስተኛ ደግሞ እባብ ከቤታችን መጥቶ ማታ ሰዓት ነው ሲገባ በአምላክ ዮሐንስ በወንቅ እሸቱ ቅዱስ ገብርኤል በማለት ወጥቶ ከዚያ በኋላ እንዳትንቀሳቀስ ካለበት እጥፍ ብለ ተቀመጣል ነው። ከዚያ በኋላው እዛችሁ እንደተባለ በአባታችን ስም እንደገዘት ነው ወጥቶ ከበሯ ላይ ጥቅም እንዳለ ከዚያ በኋላ ሄደን ሌላ ቦታ ሽመላ አምጥተን እስከምንገለው ድረስ በአባታችን ስም ስለገዘት ነው እዛችሁ ላይ ቀጥሎ ቀረ ገደል ነው። እና ለእኔ የደረሰ ለሁሉ ይደረግላል። በዚህ ገዳምን ታምሩላችሁ? በዚህ ገዳም በ2009 በመጀመሪያ ጊዜ 2009 እዚህ ምንም ማላቀው ነበረ። ሲስተሬ በአረብ ሀገር ስትኖር በኢንተርኔት አይታ ነው እዚህ ገዳም እንድንመጣ ያደረገችም ማለት ነው። እና ለ16 ዓመት ያክል ቤተሰቦቼ ምንም ባልና ሚስት ሆኖ መገናኙነትም የላቸውም ነበረ። በልተው እንዳልበላ አፈር ያስበላሽ አፈር ያስበላሽ ነበር የሚባባሉት። እዚህ ከመጣን ቤተሰቦቼ እዚህ ከመጡ 16 ዓመት የተለያዩ ባልና ሚስት እዚህ መጥተው ጠበሉን እምነቱን በመጠመቅ ሁሉም ሰላም አግኝተን በሰላም እየኖሩ ነው አሁን። ሁለተኛ ደግሞ እኔ በጣም የሚፈታተነኝ ነበረ። በጣም መተኛት መነሳት ነበር የሚያቅተኝ። በሌሊት ህልመ ሌሊት ያስጨንቀኝ ነበረ። ሁሌ አምላከ ዮሐንስ አምላከ ገብርኤል ከፊቴ ቅደምልኝ ባልኩበት ሰዓት ከስሬ ይሄዳል። አሁን ደህና ነኝ፣ በጣም ተሽሎኛል። እንደገና ደግሞ በምሰራበት መስሪያ ቤት ሹፌራችን እየሄደ እያለ መኪና ተገለበጠ። 80 ሰው ጭኖ 80 ሰው እየወጡ ሲስተሬና እኔ አብረን እንዳለን የበረሃው መናኝ የወንቅ እሸቱ ቅዱስ ገብርኤል ብለን የአባ ዮሐንስ ስላድኖና የቅዱስ ገብርኤል ስላድኖ እዛን ስንቀር 80 ሌሎቹ እንደወጡ እኛ እንዲህ እዛን ውስጡ ነው ማለት ነው። የበረሃው መናኝ ጥላሃት ትጣለን አባቴ ቅደምልን ስንለው እየተሽከረከረ የተገለበጠው መኪና በራሱ ሰዓት ቀጥ አለ። ምን እዛችሁ ነው እናንተ ማደንዘያ ነው እንዴ ሁለታችሁ ያዛችሁት ብለው ስንጠየቅ ማደንዘያ አይደለም የበረሃው መናኝ የወንቅ እሸቱ ቅዱስ ገብርኤል አባ ዮሐንስ ተስፋይ ማርያም ናቸው ቀደምልን ብላ ሲስተር ስትል በቃ ተደነቅኩና አለቀስኩ። ስላድኗቸውን በደረቴ ይዤ ወጣሁ። ምንም ሳንሆን እሳቱ ሳይበላን ወጣ። ሁለተኛ ሶስተኛ ደግሞ በጣም ጫት ይቅም ነበረ ሹፌራችን ማለት ነው። ቢያንስ በቀን ከ1000 ከ2000 በላይ ያወጣል በጫት ማለት ነው። በትሽ ምንድን ነው ብር ያወጣል በጫት ማለት ነው። ለሰው ይሰጣል። እባክህ ወንድሜ ወንቅ እሸት እየ ልሂድ። ወንቅ እሸትን አታውቀውም? የበረሃው መናኝ አባ ዮሐንስ ተስፋዬ ማርያም የሚባሉ በጣም ታሪክ ይቀይራሉ። እንኳን ጫት አይደለም ካንሰር ኤች አይ ቪ ይፈውሳሉ። ስለ በእናትሽ ጸበሉን ስጭኝ እነሱን ሲላይ የቅዱስ ገብርኤልን ጸበልና እምነት አድርጌ ሰጠሁት። ጫት በሄደበት አይሄድም ህይወቴን ቀየርሽው እያለ እነሱን ያመሰግናል። አሁን እዘሽኝ እጅ ይለኝ። ሶስተኛ ደግሞ አሁንም አጎረቤት በጣም ማለት በተኛበት እዛው ቀረ። ይነሳል እያሉ ሲያወት ዝም አለ። አሁን ቀስቅሰው ሲሉት ሞቷል ሰውየው ማለት ነው። አረ የወንቅ እሸት ቅዱስ ገብርኤል ጸበል አለ ልስጣችሁ ብላ ያጎቴ ሚስት ሄዳ የወንቅ እሸት ቅዱስ ገብርኤል ጸበል በስማም ብላ ስትረጭበት አምላክ ዮሐንስ ቅደምልኝ ብላ ስትለው ያ ሰውዬ ከሞተበት ተነሳ። የሞተው ሰውዬ ማን ነው ስሙ? ስሙ እኔ አላውቀውም። ጎረቤት ነው ያለው። እኔ ብዙም አለግባባው። በቃ አምላክ ዮሐንስ ክብር ይስፋ ብለን ለስለታችን ቆሜ መሰክራለሁ ብዬ እንድመሰክርም አድርገኝ አባቴ ሆይ። ቀንም የለኝ የሚሰጥም የእረፍት ከተሰጠኝ አባቴ ሆይ እናንተ ምሩኝ ስል 3 ቀን 4 ቀን እረፍት ሲሰጠኝ በእረፍቴ ሰዓት ይሄንማ ምስክር ሳላስቀር ይሄ መሰክራለሁ ብዬ ቀጥ ብዬ መጣ። ወደ እጁ ለመመስከርም አበቃኝ። አምላክ ዮሐንስ ክብር ይስፋ የወንቅ እሸቱ ቅዱስ ገብርኤል እስከ መጨረሻ ፍጻሜያቸውን ያሳምርልን። መጣሁ 2 ወሬ ነው። በጣም ታምሜ ነበር የመጣሁት። በጣም አሞኝ ሄዳር ሚካኤል እስካሁን በምንጣፍ ነበርኩኝ።
ወደዚህ ከመጣ እግዚአብሔር ይመስገን እንቅልፍም ተኛለሁ እንጀራም እበላለሁ። እንጀራ እስከምን ነበር? በቃ ፊት በእናት አባትም ቃል ምናምን እያለ ያመልኩ ነበር ስኖር ማለት ነው። ከዛ በሁለት አመት በፊት ኩታ ምናምን ወስደው ድግምት አስደገሙብኝ። ድግምት እንዳስደገሙብኝ ቦታውን ለቅቄ ቤት እንዘር ነበር በረሃ ለበረሃ። አሁን በሁለተኛ አመቱ ሲገባ በቃ አንደኛውን ጣለኝ። ከዛ ጸበል ስገባ የሆነ ቦታ ሄድኩና ጸበል ምናምን ሐኪም ቤት አራት ጊዜ ሐኪም ቤት ስገባ ሁለት ጊዜ ግሉኮስ ተከሉብኝ። ከዛም አልድናልኩኝ። ቤተሰብም ምንም ይሄን ገዳም የሚያውቀው የለም ከኛ ቤተሰብ። መጀመሪያ እኔ ገና መምጣቴ ነው ሲብሳይ ሲጨንቀኝ። አሁን ለፈረ ነው ከመጣሁ እግዚአብሔር ይመስገን ቁልቁል ሲለኝ ጀሪካዬ መሰለ ቢጫ የሆነ ወጥቶልኛል፣ ስርቾ ወጥቶልኛል፣ ተቀጥላ ወጥቶልኛል፣ የተፈተለ ገመድ ወጥቶልኛል፣ ቅጠል ወጥቶልኛል፣ ተቀጥላ ጥድ መሰለ ተቀጥላ ወጥቶልኛል በሽክታ። እግዚአብሔር ይመስገን አባታችን እድሜያቸውን ቀጣጥሎ ቀጣጥሎ እኛ የማንረባው ልጅ ግን ጨምሮ ይስጥልኝ እግዚአብሔር። ይሄን የተደረገልኝ በዚህ ገዳም ምግብ ሳውን ድሯት ወይ ነበር አሁን ስበላ ከዚህ እንብርቴ በላይ ነበር የሚሆን። አሁን ግን እየወረደልኝ ነው። ጨጓራም ነበረብኝ፣ የአፍንጫ አስምም ነበረብኝ። አስሙ በተናገ እየተጎለጎለ ይወጣልኛል፣ ወጥቶልኛል። እግሬ ላይ በጥ ነበረብኝ፣ የቆየ እንደሪ ሆኖብኝ ነበር። አሁን እሱም እየጎደለልኝ ነው፣ እግዚአብሔር ይመስገን። እኔ ሰውነቴን ሲቆረጥመኝ ሲያቃጥለኝ ጎዴን ሲያቃጥለኝ ነበረ። አሁን ጓን ስሜን ጎንደር ሐኪም ቤት መጥቼ ማለት ነው መጥቼ የአጥንት ትቤ ያለብሽ አለኝ፣ የአንጀ ቁስለት ደግሞ አለብሽ አለኝ። አዛ ደግሜ ደግሞ ያንን ክኒን ወስጄ ምንም አልተሻለኝም። ደግሜ ሲሄድ ደግሞ ከሌላ ቦታ ማለት ወፍ ያለብሽ ጨጓራ ልክ አራቱን በሽታዎች አለብሽ አባለ። አዛ መድኃኒት እንዴት ነው የአራት ክኒን የአራት በሽታ መድኃኒት ወስጄ እንዴት ነው ይችላሉ እንዴት ይሄድናለሁ ስላቸው፣ አዛ አጎቴ ነው ደውሎ ከአዲስ አበባ ነው ቀጥለሽ ወቅሸ ገብርኤል ጸበል መሄድ አለብሽ አንጀትሽን በእንትን ልጎጅ ልክ ሰገራዬ ደምና ቅልቅልነ ሲሆን የነበረ ሆዴን በጣም ሲያቃጥለኝ ሲበላ የነበረ አምና ከዚህ ወር ተጠምቄ ያነ ቁርጥማት ህመምም መካጃው ጠፍቶ ድኜ ተፈውሸ በወንቅ እሸት ገብርኤል ላይ ድኜ ተፈውሸ እገኛለሁ። እኔ በጣም ሲያመኝ ነበር፣ ድኛለሁ፣ ተፈውሻለሁ። ገዳሙን ትንሹን አባ ዮሐንስን የህብረት ምሰሶ ያደርግልን፣ ጣላታቸውን አፋቸውን ዘግቶ በድን ያደርግልን። ታመደ የተደረገልኝ ብዙ ነው። ካባታችን ትንሽ ይስመኝ ተደረገልኝ ታመደ ብዙ ነው። እኔ ከህፃንነቴ ጀምሮ እንደ ነፍሰ ጡር አድርጎኝ ሆዴን አድርግዞኝ ነበር። እዛ ሐኪም ለሐኪም ጸበል ለጸበል ጠንቋይ ለጠንቋይ አባቴ ይዞኝ ስንከራተት ነበር። እዚህ 24-25 እባብ ነው ይወጣልኝ በሆዴ ማለት ነው። በቁልቁል ትናንሽ ናቸው። ደግሞ ከዚህ የበለጠ ደግሞ በአይኔ መግልና ደም ስፈስ ነበረ 2007 ከዛ ሆዴም በቃ ስቆርጥ የነበረ ሙሉ በሙሉ ወጥቶልኛል። በአፌም ደምና መግል ወጥቶልኛል። ያልወጣልኝ ነገር የለም። ቤተሰቦችም እህል እንደ ማንኛውም ሰው ያርሳሉ። ምንም በቃ አባቴ ገበሬ ነበረ። በቃ ሲያርስ በቃ አይመጣም እህሉ በጥቦ ከጎተራ ስገባ ብን ብሎ በቃ የት እንደሚሄድ አይታሉ። ልጆችን ጠልቼ እጠፋለሁ ከሌላ ሀገር ስል የወንቅ እሸትም ጸበልና የሚነጡ ስልክላቸው አሁን በበረከት በበረከቱ ነው ይገኛሉ። አባቴም በቃ በደስታ በቃ እህሉን እየሸጡ ይገኛሉ። አሁን እኔ ከብዙ ከጥቂቱ እንጂ ብዙ ተምር ነው የተደረገልኝ በዚህ ገዳም። ተሽሎሻል ወይስ? እግዚአብሔር የተመሰገነ ተሽሎኛል። ከየት ሀገር ነው የመጡት? ከእስራኤል። እና በወንቅ እሸት ገዳም ምን ታምር የተደረገላችሁ? በወንቅ እሸት ገዳም እንግዲህ የመጀመሪያ ነው የመጣውን ከዚህ የዛሬ 2 ዓመት አባታችን መጣው ነበር ወደ እስራኤል ሀገር። በ18 ዓመት ታምሜ ስሰቃይ የነበረው በሽታ ነበረ። ከቤተሰብ ጋር የማያስጠጋኝ ነበር። የሚጥለኝ እና የሚያስለፈልፍ ወይ ቡዳ ነኝ ይላል፣ ሴጣን ነኝ ይላል፣ አጋንንት ነኝ ይላል። ስራ ቦታ ስገባ ይጥለኝ ነበር። በጣም መስራት አልችልም ከልጆች ጋር ስለምሰራም። ከዛ ወጥቼ አፍራለሁ ተመልሼ ለመሄድ በዛ ስራ ቦታ በጣም አፍርበት ነበረ። አሁን እንደዛ ስል የሆነች ጓደኛዬ እንደዚህ ብዬ ሳማክራት አባታችን አሉ አባ ዮሐንስ ተስፋ ማርያም የበረሃው መናኝ
እሳቸው አሁን ሊመጡ ነውና እጄሽ ሄዳለሁ ስትለኝ ከዛ እሳቸው ወዲያውን ወደዛ ወደ እስራኤል ሀገር ሲመጡ ደውላ መጣዋል ብላ ከስራ ቦታ ስትነግረኝ በቃ በጆሬ እንደሰው ነው ያወራኝ ማለትም እንዳልሄድ መጥፎ ነገር እንደሆነ ታነቂ በቃ ይወትሽን ይወትንም የጠላው ነበር ከዚህ በፊት እና ታነቂ ታነቂ የሚለኝ ነገር መጣና ደውዬን እጨነቀኝ ኢላና ጨነቀኝ ከነገርሽኝ እንጂ አባ ከመጦሪ በጣም ጭንቆኛ ስላት እሷ አብርሃም የሚባል ልጅ ደሞ አለ ያባ ገልጋይ ዛሬ የሚኖረው እስራኤል ሀገር ሁለት ሆነው ተነጋግረው ወደዛ ሄድኩኝ ወደ አባ ባሉበት መንገድ ሲሄድ ያረፉበት ቦታ ሲሄድ በቃ ዛ ያለውን ሰዓት ላይ ነበር የደረስኩት ማለት ነው በነገታው አድሬዛ ጸበል ባንድ ጊዜ ጸበል በዛ ተጠምቄ ስድን እዛ የነበሩት እህቶች ክፍለ ሀገርም ሆነ አሜሪካን ያለችው እህቴም በቃ እኔ እዚህ ስድን እሳቸው እየጠመቁኝ እነሱም እዛ ተጨነቁ እነሱ እዛ በቃ እንደሆነ ነገር ነው ማለትም ከቤት ውስጥ በጣም ነበር ስንረበሽ የነበረ ሰላም የለም እቃ ሰብራለው ከባለቤቴ ጋራ በቃ ሰላም የለንም በጣም ነበር ህይወቴን የጠላሁኝ በቃ ታነቂና ሙቼ የሚለኝ ነገር ነበርና የወንቅሸት ገብርኤል አባ ዮሐንስ የበረሃው መናኝ እሳቸው ብዙ ነገር ስላደረጉልኝ ምስጋና ለእሳቸው ይድረስልኝ ነው ምለው እንደገና ደግሞ እንድናችኋል እኔ ድኜ በሰላም በደስታ ከልጆቼ ጋራ ፍቅር በሰላም ኖራለሁ እናቴም ታማ ነበር ያባን ታማ ሆስፒታል ተኝታ ያባን ፎቶግራፍ ማለትም እንደዚህ ዝምብያ አይደለም ይሄን የለበስኩት አባታችን አባ ዮሐንስ ይሄን አሳትሞ አይሉ በእውነቴ ነው እኛ አምነ ስላገኘንበት ነው ስለዳንበት ነው ይሄን የለበስነው እና ይሄን ወስጄ እናቴ ጋር ጎን ከሞተች በኋላ ማለት ነው ህይወቷን ስታ ትንፋሽ የለም ይሄን ሳረግ እናቴ ተንቀሳቅሳ ህይወቷን የዘራችበትና አሁን በሰላም ድና በሰላም ምንም በሽታ የላትም ብላ ምትኖር ሰማት በእውነቴ ነው እና ለሳቸው ለአባታችን ሊሆን ቅሸቱ ገብሬ የበረሃው መናኝ ለእድሜና ጤና ይስጥልኝ ነው ምለው እሳቸውን ያኑርልን ክፉ አይንካብን ጠላታቸው ንግራቸው ላይ ጣልላቸው ነው ምለው በእውነቴ ነው እሳቸው አባታችን ለኛ ለበሽተኞች ከሰማይ ከእግዚአብሔር ላካቸው መልአክ ናቸው መልአካችን ስለሆነ ደስ አይንኩብን እኛ የታመምን የዳንን ሰዎች ይጠይቁን መልስ እንሰጣለን አባታችን ክፉ አይንኩብን ምለውና ለኛ የደረሰልን ለሁላችሁ እምነት ነው ዋናው ካመናችሁ ሁላችሁ ትደናላችሁና በቃ ይሄው ድኜ በደስታ ኖራለሁ ከእስራኤል ሀገር ውን ቀን የወንቅሸት ገብርኤል በየተስዬ ይሄው አመጣኝ ደረስኩኝ እና እምነት ካለው ሁሉ ነገር ሁላችሁ ትደናላችሁና አባታችን ሰላም በሰላም ይኑሩልን እሳቸውን እድሜና ጤና ያስጥልን ምለው እሳቸውን አይንኩብን በእውነቴ ነው እሳቸውን የሚነካሰው ለመናገር አንዳንድ ጊዜ ማለክሳለሁ እዛ በሆነን አባታችንን አግኝተን አይደለም አንድ ነገር ሳጣ አንድ ነገር ችግር ሲያጋጥም የበረሃው መናኝ አባ ዮሐንስል ወዳውን የሚደርሱልኝ እና እኛን ይጠይቁን እሳቸውን አያንኩብን ነው ምነው ለኛ ይኑሩልን አባታችን እና በጣም አመሰግናለሁ የዚህን እድል የሰጣችሁን በጣም አመሰግናለሁ አባታችንን በጣም ነው የምንወዳቸው ውጭ ሀገር ያለን ነው በሙሉ በእምነት ነው በእነት ተነስቼ ጧት ጸሎቴን አድርጌ አባን ጠርቼ አባ ዮሐንስ የበረሃው መናኝ ካልኩኝ ወዲያውን የሚደርሱልኝ የወንቅሸት ገብርኤል ሰላም አርጎኛል ልጆቼን ሰላም በፍቅር ነው የምንኖረው እናቴም እድሜ ይኸው ጤናዋ ደህናውና ሆስፒታል ሄዳ ብትመረመር ምን የትኛው ዶክተር ነው ያዳነን የትኛው ጠንቋይ ነው ያዳነን ምን ነበር የተባለ ይመየ የእናቴ በቃ ስኳር አለሽ ካንሰር እንትን የደም ግፊት ምናምን ተብላ ነበር ግን አሁን ምንም እንደሌለ እንደቀነሰ ምንም ነገር እንደሌላት ነው ያይምሮም ሮአሙ ከተቀበላ ነበር አሁን ደና ሆና በሰላም ታወራለች በየሳምንቱ ነበር ባምፑላስ እየተያዘች ምትሄድ ሆስፒታል ማለት ነው አሁን ምንም ነገር የለም እጇ እንዲያለው በሙሉ በትክክል ነው ምትሄደው በሳቸው ባባ ዮሐንስ በበረሃ መናኝ እና እሳቸው ያኑርልን አኒ አይቲ በሽሞና ስሬ ያምሸና አይቲ ኮላ አይቲ ሆላ ኦድ እኔ ክባር አንላ ሆላ ለአቦድ ባቡዳ ሸሊ ጋምበባይ ታኒክ ለያ ሆላ ስታደር ሜላ ድምሸሊ ካሸሊ አያ አክሻብ አያ አበራ ሸሊ አይ ታይላና ያምራሊ የሻባ ዮሐንስ ራፍ ጋዶል መባረኮታ ሀካቲ ብሰደር ያምራሊ ብሰደር አላክቲ አባ ዮሐንስ የበረሃው መናኝ ባውለ አሬት ለፍኔሽናል ታይም አሱሊ ብራሃ
ሀርካን ያይቲ ብሰደር አይላዲም ሸሊ ጋማዩ ብሰደር ሁላም በያሃድ አይሻባ በባይት አባዋንስ የበረሃው መናኝ በእስራኤል ሁላማ ናኑ አብሞቶ ለማ ራክ መትባሌል ዋሰላኑ ሎሮፌ ለጠንቋይ ራክ አባዋንስ የበረሃው መናኝ ስታክሉ ዘ አንድ ለባሽቲ ዘ ሎስታም አንድ ለባሽቲ ለባሽቲ ስታ ለማ ኮለዝማና ያሊ ባለጋን አንድ ላኮላ ሊሾም በላይላ مستوبه بلایلا نیاز پنی تانی شوبری دیواری هره آباش نا تایم باول شاما انی ایتی بسدر اکشاب انی اوبدت انی مستدریتی میلادیم شلی انی بسدر اکشاب انی اومرت لایم میشو مستکل آبا یوانس استام استام مستکل لما ایلو ایلویم ایلو ایلویم اولو دا ایلویم آبا آبا አባዋንስ ባውሚ ኤሎሄም ሸላኮታኑ ለኛ ለታሙና እና አዩ አዩ ወጻለብሼ ነው ብቻለ ለሚዳ ሎራካኒ ሁላ ጋምሽር ሽርሸሎ መዝሙር በአቡዳን አንሾሚ ሁላም ዳኑ ሁላም ብሰደር አፍሎ አበራሸሊ ራክ መዝሙር ሻማ ሻልካ 50 ዶላር ራይታ ማሹ ስለዚህ አባዋንስ የኳ ለዘላለም ይኖር አባ ዮሐንስ የወንቅሸት ገብርኤል እና ሁላም ታቦው ሮፌ ሎቬድ ጠንቋይ ሎቬድ አባላለከሴፍ አባ ዮሐንስ ሎሮጼከሴፍ መመት ራክ ያዳይም ብራሃ ሁኖቴላኑ ሻሎም ለትራውት ለኩላ በዚህ ገዳም ምን ታምር ይደረገልሽ? በዚህ ገዳም ማ እኔ በትምርት ሰዓት ተክላስ በመገበብት ላይ ቤተክርስቲያን በሚሄድ በሳን ነበር የሚረብሽኛል። ከዛ በኋላ በየጸበሉ ለፋለው በየጠንቆዩም ያለድኩበት ቦታ የለኝም። ከዛ ወንቅሸት መጥቼ ወደ መርሽ ወደ ትምርት ቤት ሄጀ ገብቼ ክላስ ፈተን ግን ከሌሎ የበለጠ ውጤት ነው እንደሚያመጣው ያስ ያዚህ በሽታው ላለቆኝ በጣም ይረብሽኝ ነበር። ቤተሰብ ጋር ሰላም የለኝም ነበር። ንሱ አክብሮኝ ነው የሚኖር ሚያላከብራቸው በቃውን ሰላም የላክንቼ ቤተሰቦቼ ሁሉ በቃ ቤተሰቦቼም ሰላም አግኝቷል። ሰላም የላቸውም ነበር በጣም ይታመሙ ነበር። ካፍቶችም በቆችም ዝም ብለው ደርሰው ነበር የሚሞቱት ያለ። አሁን ግን በቃ ቤተሰባችን ሁሉ በሰላም ተሞልቶ እኔም ወደ ነበርኩበት ተመልሻለሁ። ለኔ ደረሰልኝ ሁሉ ይመስገን። ስሜ ማሪት ተገኘ ሁለት ተንሳይ የመጣሁት ከወለጋ ንቀምት ሲብስሪ ወረዳ ነው። እና በዚህ ገዳም ምን ታመረት ይደረጋል? በዚህ ገዳም እኔ ውጭ ሀገር ነኝ ነው ዱባይ ነኝ የተደረገልኝ። በፊት ጭንቀት ያመኝ ነበር ራሴን በጣም የማቃጠል ባህሪ ይጨሳልና ራሴ ጭንቀት ነው በአጠቃላይ ማለት ነው። ከዛ በኋላ ግን በቃ ያባየን ቪዲዮ ማየት አልችልም ማለት ሳይ ድምጻቸው አይሰማኝም ለማየት በቃ በጣም እንተ ውስጥ የጥሩ ነገር እንት አይሰማኝም ማለት ነው። ከዛ በኋላ በጊዜ ብዛት 3 አመት ስቀመጥ 2 አመት ከ6 ወር እየረሳቸው ቪዲዮ አላየሁም። ከዛ በኋላ ግን አንድ ቀን ሳይ በቃ ከስራ ወጥቼ ነበር። ከስራ ስወጣ የሆነ ያው እኛ እንግዲህ እንት ወደ ሀጽያት ነው እና ምን ሄደው የሆነ ችግር በራሴ ሰዓት በፈጠርኩት ችግር ህይወቴ ሁሉ የማይመሳቀል ገጥሞኝ ነበር። በሷን ዶር ሙሉ ሳለቅስ ከዛ ያባየን ቪዲዮውን መስማት አልፈልግም ግን ኮሜንታቸውን ስለማይ ኮሜንታቸውን ሳነብ ባባዬ የተደረገላትን ስትጽፋ ይሁን አንድ ልጅ ማለት ከሷይች በቃ ማታ ለሳምንት ስራ ገብቼ ነበር። ከዛ ከመጸልይ ጸሎት ሳደርስ ቁጭ ብዬ በቃ የበረሃው መናኝ የወንቅሸቱ ቅዱስ ገብርኤል እስኪ ለሌሎችም እንደደረስ ከዚህ አሁን ከገጠመኝ ችግር ህይወቴን ከሚያመሳቅል ነገር አውጣኝ ብዬ ስል ከዛ በኋላ በቃ እንደዛ ብዬ ያው 24 ሰዓት ነው የማለቅሰው ማታም ቀንም ምክንያቱም በጣም መጥፎ ነገር ላይ ነበር ያለሁት። ከዛን አባዬ በህልሜ መጡ። በህልሜ ያየኋቸው ሰማያዊ ልብስ እቸውና ካባቸውን ለብሰው ግን መሬት አይደርሱም ወደ ሰማይም አይደርሱም ተንሳፈው እንዳየር ማለት ነው ተንሳፈው አይናቸው በእንባ ተሞልቶ በቃ ፊታቸውን ክፍት ብለው ዝም አያናግሩኝ። ከዛ ከመጸልይበት እንደዛው እንደቆንኩ መስለኛል ዘወር ብየሳያቸው እሳቸው ናቸው። ምን ነው አባ መድረኩ ላይ ሲያስተምሩ በፈገግታ ነው ግን እኔ ጋር ሲመጡ ለምን ከፋውት
ለምንስ አይነውት በእንባ ተሞላ ስላቸው ልጄ እግዚአብሔርን አሳዝነሽዋል አለኝ ማለት ነው። ከዛን አቃለው አባዋ ተሳስቻለሁ ግን ካለውበት ጭንቀት ያውጣኝ ስላቸው ከዛሬው ጭንቀትሽ ትገላገያለሽ ግን ሁለተኛ እግዚአብሔርን አትበድ ያለኝ። ከዛ ወደውኑ ሳይውል ሳያድር ከጭንቀት የተገላገልኩ ማለት ነው። ወደውኑ በነጋው በቃ ያ የፈራሁት ሁሉ ነገር ተስተካከለልኝ። ከዛ እንደዛ ብዬም በቃ ያባን ቪዲዮም አሁንም ሊያሳየኝ አልቻለም። በቃ ያጨናንቀኛል ሳይ በቃ ለምን አይምሮዬን ይሟገተኛል። እንደዚህ ነው እንደዚህ ነው ስለሳቸው መጥፎ ነገር ነው በቃ በህሊና የሚቀረጸው። እከራከርና አልቅሼ ነው የሚወጣልኝ። ግን ለምንድን ነው እኔ እንደዚህም ሆነው እያልኩ እያማተብኩ እንደገና ወደ ራሴ ስመለስ አለቅሳለሁ ማለት ነው። ያባዬን ጥላትም የሚኖራቸው ወዳጅ የማውቀው ነገር የለኝም። ቪዲዮቸውን አልከታተልም። ከዛ በኋላ ግን በቃ በመጨረሻ ሰዓት አንድ ቀን ሳይ ፈውስ ሰዓት ነበር እና ያንን ፈውስን ስከታተል አስመለሰኝና ሰውነቴ ተንቀጠቀጠ። በጣም ተንቀጠቀጥኩኝ አስመለሰኝ። ከዛን አንድ አባት ነበሩ የሆነ የእሳቸው የሌላም ትምህርት ስለምከታተል በቃ እንደዚህ አይነት አባቶችን ቅዱሳን አባቶችን የማያሳየው የአይነ ጥላ መንፈስ ነው እያሉ ከሌላ ላይ ስሰሙ ይሄ ነገር ይሄን የሚሆን እንደ ብዬ ከዛን ስል አባዬ ፈውስ ሲያደርጉ ዝህ እኔን አስመለሰኝ። በዛው በቃ የፈለገ ይሁን ብዬ እያማትብ ቪዲዮቸውን ተከታተልኩኝ። ከዛ ቪዲዮቸውን ስከታተል ስለ ትጋት ማህበር በኮሜንት ላይ አሁንም አነበብኩ ማለት ነው። ይህ ነገር ወደ ማህበሩ መቀላቀል አለብኝ ብዬ ስወስን ማህበሩ ውስጥ ሊያስገባኝ አልቻለም። በቃ በጥቅሉ ስለ አባዬ ጥሩ ነገር የሚያወሩትን ልጆች ሁሉ ያስጠላኛል። እነዚህ ምላሳሞች እነዚህ እውነት መሰለሽ እንዴ አባዬ እውነት መሰለሽ እያለ በአይምሮዬ ብቻ ነው ግን የሚያዋራኝ። ከዛም በኋላ እሱን ነገር ግን ወደ ማህበሩ መግባት አልቻልኩም። ማህበሩ ደግሞ የማጣሪያ ክፍል አለው። ማጣሪያ ክፍል ውስጥ ነበርኩኝ። ከዛ እንዲ ያስወጡኝ ስላቸው እንዲ ያስገቡኝ ስላቸው እግዚአብሔር ይመስገን የአባዬ ፍሬዎች ሆነው ደግሞ ልጆቹም ጥሩ ናቸው እንጂ ታግሰው 3 ቀን 4 ቀን በቃ እምቢ አለኝ ማለት ነው። መግባት አልቻልኩም። ከዛ በኋላ ግን በቃ ቅዱስ ገብርኤል አንተ ፍቃድ ከሆነ አስገባኝ ወደዚህ ማህበር፣ ካልፈቀድክ ደግሞ በቃ ልጆቹንስ ለምን ማህበሩንስ በመንፈሳዊ ህይወት የተሰባሰቡትን ልጆች ለምን አሰድባለሁ? ካሁን በኋላስ ቅዱስ ገብርኤል አንተ ፍቀድልኝ ወደዚህ ማህበር እንዲገባ ያሰረኝን ሰይጣን አንተ ፍታለኝ ብዬ ከዛን አንድ እህታችን ነበረች አስገብኝ ስላት ወደ ማህበሩ ቀላቀሉኝ ማለት ነው። ከዛን ስቀላቀል ወዲያውኑ ሌሊቱኑ እንደዚህ ብሎ ታስሮ ከጥቁቁር ነገሮች ናቸው እንደዚህ ብሎ ታስሮ ማለት ነው። በቃ ካሁን ልናጠፋሽ ትንሽ ሲቀረን ተያዝን፣ ካሁን በኋላ ማጥፋት አንችልም ብለው በሰንሰለት ታስረው አየሽ ሰንሰለታችንን እጃችንም እግራችንም ታሰረ ብለው ከላይ ላይ ሄደ ማለት ነው። በፊት በህልመ ሌሊትም በቃ በጣም ራሴን ያረክሰኛል። ራሴን በቃ በጣም ጥሩ ነገር አልነበረም። 3 ዓመት ሙሉ ስቀመጥ በሰው ሀገር ሌሊትም ሙሉ እሰው ጋር ነው ማድረው። በቃ እንደ ጥላ ነው ተሸቅቀ መንቀሳቀስ አልችልም። ጎንና ጎኔ እሳት ነው። አባ ጨጓሪ ታውቁ ከሆነ ማለት ነው እንደሱ ነው። ስሰራው ይሄ ስራ ግን እንቅልፍ አልተኛም። እሱ ነው በቃ ሲያቃጥለኝ የሚለው። እግሬ ይቃጠላል። እግሬን ውሃ ውስጥ ዘፍዝፌ ነው ማድረው። አናቴ ይቃጠላል። ግን ከዛን ወዲህ በቃ እንዳለ ጠፋ ማለት ነው። ያንን ካለኝ ወዲህ በፊት የአረቦችን ልጆች ለራሱ ለመግደል ለመምታት ነው እሱ ነገር ነው። በቃ የመኖር ተስፋዬ የለም። ህይወቴ እንደጨለመ ነው የሚነግረኝ። በቃ የመኖር እኮ ተስፋ የለሽም አንቺ ለመቼ ነው ለምንሽ ነው የምትኖሩ ይለኝ ነበረ ማለት ነው። ራሴን ለማጥፋት ነበር የምሞክረው። እግዚአብሔር ይመስገን በሰው ሀገር እኔም እንደወጣሁ ሳልቀር በመጨረሻ ሰዓትም በአጭር ጊዜ ቢሆን አባዬን ካገኘ ወዲህ ሰላም አለኝ። አሁን የተረጋጋ ህይወት ነው ያለኝ። አሁን በጣም ሰላም ነኝ። የሚያመኝ ሁሉ ነገር የለም። አሁን ደግሞ እንቅልፍ በቃ ጠዋት ለራሱ በግድ ነው የምነቀው። በፊት እንቅልፍ አይወስደኝም። በጣም እቃሽ ያለው በቃ ቃጠላ ጅስሜ ፍራሼ ሁሉ በየቀኑ ብቀያይረውም ያው ነበረ። እግዚአብሔር ይመስገን ግን አሁን በአባዬም ባና ጸሎት ይሄ ተደርጎልኛል። ለእኔ የደረሰ ለሁላችሁም በአለም ላላችሁም ለሁላችሁም የደረስላችሁ የትጋት ማህበሮችም አሁንም በአንድ እንደሆን እግዚአብሔር አምላክ አይለየን። ሀገር ውስጥም ብንሆን አንድ ላይንን ከአባዬ ጋር እግዚአብሔር አምላክ ሳይገባን ጠርቶ ለዚህ አድርሶናል ና አሁንም ደግሞ እኔ በተለይ ይሄ ቦታ ለእኔ አይገባኝም፣ ግን እግዚአብሔር ወዶና ፈቅዶ ጠርቶኛል ማለት ነው። ከተጠሩትም የተመረጡት ሆኜ እዚህ ቦታ አረዳርሻለሁ። ለእኔ የደረሰ ለሁላችሁም የደረስላለሁ። አመሰግናለሁ ስላዳመጣችሁ።